ጨቁኖ እናትና አባቶቻችን ጡታቸውንና ብልታቸውን እየቆረጠ እንዲሁም በሃይላንድ እያንጠለጠለ የጭቁኝ ጁንታን ለመደምሰስ ነውኛ ተነስተን ወደዚያ ለመድ ያሰረ በጣም ጥሩ ከዛን ከተሸከመው መሳሪያ በላይ ድል የሚያደርገው የተሰራብን ግፍን ማመን ግፍን ያላመነ መቆዳትን ያላመነ መረገጥን ያላመነ ሰው መሳሪያ ቢሸከምም አስረክቦ ሊመጣ ይችላል እንጂ የህይወት መስዋዕትነት ውስጥ አይገባም። ስለዚህ የምንሄድበት ዓላማ አረም ላይ ታይቶ የማይታወቅ እና ዋናው ነገር ምን መሰላችሁ? እኔ አሁን ዛሬ እናንተ ጋር የመጣሁበት ዋናው ምክንያት ከኔ በላይ እናንተ ቀድማችኋል። ማንንም ከሚያወራው በላይ በየቤቱ ከሚያወራው በላይ በየቤቱ ንግግር አድርጎ ከሚንተኛው በላይ ለአማራ ህዝብ የኢትዮጵያ ተቆርቁራችሁ ባውዱ ሰዓት እናንተ ናችሁ ደገኛችሁ ፍለፊት ማለት ነው። ለምን እንደምትሄዱ ለምን መሄድ እንደወሰናችሁ ገብቷችኋል ማለት ነው። ያልገባው ሰው የትኛውን ቦታ ላይ ቢሄድ እንኳን የህይወት መስዋዕትነት የላም መስዋዕትነት መክፈል አይችልም። እኛ ላይ አሁን እየተደረገ ያለው ከባድ ችግር እየተደረገ ያለው ነገር የውርደት ውርደት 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 በእኛ ዘመን ልንቀበለው የማንችል የውርደት ውርደት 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 አህያ እየተባለ ነው የተሰደብ ያለው። ቶጣ ለባሽ እየተባለ ነው የተሰደብ ያለው። አማራ ልብ የለው ፈሪ ነው። አማራ ልብ የለው ያንድ ቀን ጉዳይ ነው እየተባለ ነው። ወገን እነዚህ ሰዎች በዚህ ጉዳይ አሸንፈው ቢመጡ ከነሱ ጋር እኩል የመቆም ነው መብት አለ መብት አለ። ገረድ መሆን መቀጥቀጥ እኛን ብቻ ሳይሆን ከዚህ በኋላ የሚቀጥለውንም አማራ ማሰደብ ከዚህ ሁሉ ብሶት ከዚህ ሁሉ ድፍ በጀግንነት ሞት ኮርስተ እኛ ሰው ክልል አለች የሰው ክልል አልፈለገ። ዛሬ ክልላችን ግማሽ በሚባል ሁኔታ ላይ ሸይዞ እዛ ውስጥ ያሉ ሰዎች እየተሰቃዩ ወንድሞቻችን ቤታቸው እየተቃጠለ በሪያቸው እየታረደ እቃ ተሸካሚ ሆነው ተጓጓዥ ይሆኑ አማራ እቃ ከመሸቀ ውጭ መሳሪያ ይዘ ለምን መጣ ለምን አታርስምና አታበላንም እየተባለ ሲሰደም ማየት አይዘገነንም? ይዘገነናል ጀግና። እናንተ ገብታችሁ ነው እዚህ መጣችሁ። እውነት በእናንተ ልክ ሁላችንም ብንነሳ ያን ቀን ጉዳይ ይሆን? መቼ ነው የምንነቀው? መኖር የሚቻለው እኮ በነጻነት መኖር የሚቻለው ቀና ብሎ እኮ በነጻነት ነው። ገንዘብ ትርፍ እኮ ነው። ገንዘብ ተራ ነገር እኮ ገንዘብ የሚኖር እነሱ ቢመጡ ለነሱ ያጎበደርክ ለነሱ እየሰጠህ አንተ ጫማ ሆነህ ትኖራለህ ገረድ ሆነህ ትኖራለህ። ዛሬ ላይ ግን ገረድም ንጉስም ለመሆን እጅ ላይ ነው እድሉ። እጅ ላይ የሆነበት ምክንያት ደግሞ ዛሬና ዛሬ ነው ነገ አይደለም። እነዚህ ሰዎች በዘረፉት መሳሪያ አማራን እንደዚህ የሚጨርሱ ከሆነ ፌደራል ገብተው ድሮንና ጀት ከያዙ ምንድነው የሚያረጉ? ከዚህ የበለጠ ዘር ማጥፋት አይቀጥልም። ስለዚህ እዛ እንዳይደርሱ ስራ መሰራት አለበት። እዚህም ያላችሁ ይሄን ንግግርም ምታዳምጡ አንድ እናሸንፈዋለን አንድ ለመቶ ነን አንድ ለሁለት መቶ ነን ነው ግን ሁሉም ያዳምጥ ልጅ ሁሉም ልባለ ሁሉም ፍሬ አለ
አማራ ፈርቶ ያቀም ታጋሽ ነው ፈርቶ ያቀም ታሪክም የለው ከየት እንደመጣ የታሪክ አይታወቅ ጉርምቦ ለጉርምቦ ተናንቆ አያቶቻችን ነጭ ለብሰው ነው ጣለለ ይተዋቁ ነጭ ለብሰው ጀት በዛ በዚህ በኩል ተሽከርካሪ እየመጣባቸው ምንም ሳያውቁ በባዶ እግራቸው የፈለገውን ያህል ሊታጠቅ ይችላል የመረረውን ሰው ማሸነፍ ግን አይችልም የመረረውን ሰው የተበደለን ሰው እግዚአብሔርን ከጎኗል ስለዚህ አማራ ንቃ መንቃት አለብን ጦርነቱ የአማራ ክልል ጦርነት ብቻ አይደለም የኢትዮጵያ ጦርነት ነው ሌላውም ክልል ከጎን ይገባዋል አሁን እየገባው ሲመጣ ከጎን ይሆናል ከዚህ በፊት ተናግረን ነበር አይደል መከላከያ ግቡ ብለን አልተናገርንም መከላከያ ግቡ ብለን አለፈለፍንም መከላከያ ብንገባ ጀሌና ገኝ ነበር እነሱ እኮ መከላከያ ከገቡ በኋላ በመንግስት ባጀት ሰልጥነው በመንግስት ባጀት ዳብረው በመንግስት ባጀት ውቀት ይዘው ነበገጠሙን መቼ ነው የምንነቃውኛ ሚሞሪ ሾርት ይሉናል ከዚህ የበለጠ ጅልነት አለ እንዴ ጀግና ነገ ጠዋት ታንክ ትማርካለህ ዙ ትማርካለህ እስኪ አንድ ታንክ የሚነዳ ሰው እጁን አውጣ አንድ ዝና 3 መተኮስ የሚችል ሞርታር መተኮስ የሚችል ልዩ ሙያ ያላችሁ በልዩ ሁኔታ ተመስገኑ ልዩ ሙያ ያላችሁ ከዚህ ሁሉ ሰው አራት ሰው አግኝተናል አያችሁ አራት አምስት ሰው ስለዚህ ልዩ ሙያተኛው በመካናይዝ መሆን አለበት ነገ ጠዋት ተናንቀን ጇቸውን እንቀማለን ነገ ጠዋት ተናንቀን የነሱ ድንጋይ ነው እንዴ ኮሎኔል የሚመረከው የነሱ ቆመ ተጠብቀ ነው እንጂ ሰባት ሆኖ ተመስርቶ መንግስት የሚያደርሰው የአማራ መሳሪያ ተኩስም እንዴ አንድ ባንድ ተቀይረን እናልቀዳለን ከዛ ውጪ ግን የአማራ መብት እየተነካ አማራ እየተረገጠ ተመጥሰ ቀና ብለህ በማይተብበት ሁኔታ ላይ መኖር አይፈቀድም አለመኖር ይሻላል እየመጣ ደራሚት ካለ እየተወሰደ እህትህ እየተወሰደች እየተደፈረች እሱ መጠጥ ሲገባ እሱ ጠጥቶ እስከሚወጣ ውጭ ቆመ እየተጠበቀ እሱ ቢሮ ሲገባ አንተ ዘበኛ ሆነ እየተቀጠርክ ጽዳት ሆነ እየተቀጠርክ መኖር ትፈልጋለህ በብቱ እጅ ላይ ደሞ አይሆንም አማራ ካሁን በኋላ እዚህ ክልል ውስጥ 30 ሚሊዮን 40 ሚሊዮን አማራ ከ30 ሚሊዮን ከ40 ሚሊዮን አማራ 6 እና 7 ሚሊዮን አማራ ብቻ ተነስ ሌላውን ተው ተነሱ ወጣቱ በተለያየ መንገድ አሁንም አረፈደም አሁንም መከራከያ ስትባል የመጀመሪያ ቅድሚያ ይሁን ግባ ሰልጥን ታጠቅ ትለፊት ለኢትዮጵያ ሀገርም ለአማራም ሁሉ ስለዚህ ሁላችሁ ዛሬ ወሰናችሁት ውሳኔ በታሪክ የሚጻፍ ነገ ጠዋት አንድ መሳሪያ ሊተኮስ ይችላል ነገ ጠዋት ታንክና ቤም ላይ ሊመጣ ይችላል አትስማው አታዳምጠው ነጻነቱን ትለፊት ይው ባንተ ተጋድሎ የምታወጣው 110 ሚሊዮን ህዝብ ነው ባንተ ተጋድሎ የምታወጣው 30 ሚሊዮን 40 ሚሊዮን አማራ ነው ስለዚህ የናቁትን ንቀት አይታችሁታል በደሴ ሲያልፉ በዛ ሲያልፉ አይታችሁታል ወክ እያደረጉ እያለፉ እየተናገሩ አማራ ገና ሲያየን ነው እንትን የሚያደርጉ እየተባለ እሞራላችሁ ላይ ነው እጭቅላታችሁ ላይ ነው እምነታችሁ ላይ ነው እመሳሪያው ላይ አይደለም እነሱ አንድ ሆነው ስላመኑ መንግስት ሆነን ካላንቀጠቀጥን መሮን አንችልም የኑሮ የመጨረሻ ጫፉን ነው ምንይዝ ብለው ስላመኑ ነው ባመኑበት ነው ይሄ እኛ ደግሞ ምን ቸገረን ምን አገባኝ ምን ወጣኝ ምን ወረደኝ እከሌ የመንግስት ጉዳይ አይደለም አሁን ይሄሉና ጉዳይ ነው ያንተ ጉዳይ ነው የመንግስት ጉዳይ ከመጡ ወይ ይታሰራ ወይ ይሰደዳል አንተ ግን ሁሉ ጊዜ እየተገረገጥክ ትኖራለህ የህዝብ ጉዳይ ነው የተባለው ለዚህ ነው ህዝብ ሆነው ነው የመጡት በአንድ መስመር 300 200 ሺህ ሰው ሆነው ነው የመጡት እኛ ግን ህዝብ ኖሮን ሰው እንደሌለ እነሱ ባላቸው ልክ ሲያደርጉ ካላቸው ልክ 8 ጥፍ ሆነ ሰው ያለን ሰው እንደሌለን እየተከበበ ሲሞት ከዚህ በለጠ ታዲያ አያ ብሎ ቢሰደቡ ይፈረድባቸዋል አይፈረድባቸው ስለዚህ ይሄ ውሳኔ ለእናንተ ታሪካዊ ነው ሁሉም የአማራ ህዝብ ሊያዳምጥ ይገባል ሁሉም ወጣት ሊያዳምጥ ይገባል ወጣት ይሆነ ዳንስ መከራከያ በፈጠገው ልክ መግባት መቻል አለበት
ልዩ ኃይል በፈለገው ልክ መግባት መቻል አለበት። ሚሊሻው መሳሪያው ሁሉ መጠበቅ አለበት። በእያንዳንዱ ላይ እንቅልፍ ማሳጣት አለበት። ሰፈራችን፣ መንደራችን፣ ቦታችን ተራራው አምሮ ይዋጋል አይደለም ሌላው ቦታ ነው የምትዋጋው። በየገቡባት በየገቡባት በጋንታ በቲም በሻለቃ ይሁን ሰላም አሳጣት አለበት። ያለቀው አልቆ ንጻ ቢወጣ ይወጣ። ወሬ አንደብር ወሬ ከፈታው ጦር ከፈታው ወሬ ይፈታው ይባላል። አባቶቻችን ያሉናል እነዚህ ሰዎች በወሬ ነው እየተፈታ ያለ። ስለዚህ አንድነታችንን እንጠብቅ። ምክንያት የሚባል ነገር እንተው። መጀመሪያ ነጻነታችን ላይ እንድረስ። ነጻነታችን ላይ ደርሰን ሲቀጥል ወደ ምክንያታችን እንመጣለን። እዚህ ጋር ስላገኘዋችሁ ክተቱን ተቀብላችሁ ለአማራ ነጻነት ለኢትዮጵያ ነጻነት ቆማችሁ ቤተሰቦቻችን ጥላችሁ በእምነታችሁ ለመጣችሁ ግን እግዚአብሔር አብሯችሁ ይሁን። ለራሳችሁ ሞራል ስጡ። እርግጠኛ ነኝ እዚህ ካለው ሰው ሁሉ ዛሬ ተደውሎ ከሌሞት የተባለ ሊኖር ይችላል አይደል? በየሰፈራችሁ ተደውሎ የተነገረው ይኖራል። ለምን? በበሽታ ማለት ነው። ወይ ሙት አንዳልቶት ወይ ታሞ ወይ ምን ብሎ አይደል? ኮሎ ሸሽቼ አዲስ አበባ ገባለሁ ሲል ከሚሴን እንዳለፈ መኪና እየተገለበጠ 100 ሰው ሞተ። አያችሁት? ያ 100 ሰው ቢዋጋ ኖሮስ? ኮሎ አመጡ አዲስ አበባ ሊገባ ሞት ቀደመ። ሞትህ እጅ ላይ ተጽፏል። ከነጻነትህ በታች ነው ሁሉም ነገር። ነጻነት ሁሉ ጊዜ ማለት። ስለዚህ የለቱ መልእክቴ እግዚአብሔር ከእናንተ ጋር ይሁን። አትጠራጠሩ። አንድ እስከምንሆን ነው የተፈነጨብን። አንድ እስከምንሆን ነው የሞት ክተት አዋጅ የታወጀብን። አንድ እስከምንሆን ነው እህቶቻችን እየተደፈሩ እህቶቻችን እየሞቱ ያሉት። ሰዎች አንድ የሆኑበት ሰዓት አማራ አንድ መሆኑን ያረጋገጠ ግን አይደለም። እነሱ ሌላ ግብጽ ራሷን አሰልፋ ብትመጣ መመከት መቻል የሚችል አማራ ነው። ይሄን ሚኒሻ እዩት። ራሳችሁን እዩ። እዚህ ጋር አንድ ቴንሽን ማደርግላችሁ ገመድ የሚበጥስ ነው። ገመድ የሚበጥስ ግን ማመን አለበት። አየህ፣ ለማመን ነው ጊዜ ወሰደብን። አሁን አምነናል፣ ደስ ብሎኛል። ሁላችንም ሄደን በቅርብ ቀን ከክልላችን አስወጥተን በሰላም ቀን የምንገናኝበት አለ። ከሁላችሁም ጀርባ ደግሞ ሁሉም ኢንቨስተር፣ ሁሉም ነጋዴ፣ ሁሉም ህዝብ ካጠገባችሁ፣ ሁሉም ህዝብ የረቀ። ስለዚህ ሄዱ ተመለሱ አይደለም። አሁን ሄዱ አጠቁ፣ ሄዱ መከቱ፣ ሄዱ ተቆጣጠሩ። በየ ሁኔታችሁ ሁሉ አለ። ረሃብ ሊኖር ይችላል፣ ጥም ሊሆን ይችላል። አለመከራ ጸጋ አለልፋታው ጋር ይገኛል። ሰው አይደለም ለሀገሩ ለሽፍትነት እንኳን ሁለት ቀን ሶስት ቀን ይራባል አይደል ሳይገኝ ሲቀር። ስለዚህ ጓደኛችንን ከጓደኛችን የምናገኛትን እየበላን እስከሚመጣልን እየጠበቅን የምናገኛትን እየተካፈል ይህን የመከራ ጊዜ እንለፈው። እሺ፣ የመከራን ጊዜ ታግሰን በጀግንነት እንለፈው። ይህን ብቻ ነው የምላችሁ። አመሰግናለሁ። ሰላም ደግሞ